Que me voy. كزبرة. ከዛ ባንዱ ማሸት ነው። በደንብ አስኮ ማሸት ተቀጣጥ ምንድን ነው? እኩል መቀስ እያደረግን ሁሉንም እንደዚህ አስተካክለን እያስተካከልን ሳህን ላይ ማስቀምጥና ቀጣውን ስራ አሳያችኋለሁ። ይሄው መጨረሻ ላይ ይሄን ይመስላል። ለህም መፍሩም ነው የተፈጨ ስጋ ከዛ በሳህን ላይ ያደረኩኝና ቅመሞች ጨመርኩበት። ቅመሙ ኮዝብራ፣ ከሞን፣ ትንሽ የፍልፍል አስወጥ፣ ጨው ያደረኩ ቅመም አለ። ሽንኩርት አርጌ በአንድ ላይ በደንብ ልውስ አድርጌ ከዛ እንደዛ አስተካከልኩት። ቀጣውን አብረን እናያለን፣ እንዴት እንደምሰራው አብረን እናያለን። ትንሽ ዘይት ሰርቅ ሰርቅ እንጨምራለን። መጥበስ ነው። ዘይታችን ይጋልና እንገናኛለን። በስተመጨረሻ ጠብሰን ጨርሻለሁ። ይሄን ይመስላል። በጣም ማብሰል የለብንም ስንጠብስ። ገድ ኪዳ አሁን ጠብሼ ጨርሻለሁ። እዚህ ጋር የተቃጠለው ሽንኩርት ነው። በጣም አልበሰለም። መገመር ይባላል አረቦቹ። ሽወይ ለመን በስ እንደዚህ ቀላቀላ ሲል ነው ያወጣሁት። ቀጣይ ስራችን ይሄ ነው የሚሆነው። ሽንኩርት እናበስላለን።
ቅመማችን እንጨምር። ሽንካውና ይገናኛል። አሁን በቀጣይ የማደርግበት ሰልሳ ወይም ይህንን ነው። ከዛ እናመስለዋለን። እሳቱን ቀነስ ማድረግ እንዳይረጭ ከሞን ነው። ማሽ ከሞን ይሄ በኋላት መሸከብ ወይም ተደባለቀ ከመማ ቅመም እንዲሁም ከስፍራ ሁለት የሚለጋ ነት ትንሾች ስለሆኑ ሁለት እንደሚለጋ ነው ማለት አድርገን ማማሰል ከዛ ውሃ ማሞቅ ከጎን ማለት ነው እንድንከድስበት። በመጨረሻ ይሄን ይመስላል። ከዛ መከለስ ነው። ያን መከለስ ውሃ እየጨመርን እያሸን እንደተበላለቀን ያው መጨረሻ እንገናኝ። ከልሳ ይህን ይመስላል። ከዛ ቅድም የጠበስነውን በዘይት አውጥተን ይሄ ትንሽ ሳቱ መታ ያርገውና መብሰሉ የቀደሙን በዘይት የጠበስነውን መጨመር ነው። ትንሽ ይጠበስ ይሄን ይመስላል ሶሱ። ከዛ ቅድም የጠበስ ነው አንዳንዱን እያነሳ ነው ውስጡ ጣድ ሳትን ቀንሳ አብሮ እንዲበስል ማለት ነው። ሳትን ቀንስ አድርጎ ማብሰል። ከዛ ኢዳማ አህመር ይባላል ቀይ ወጥ። አረቦች ከሩዝ ጋር በጣም ይወዱታል። በኤሽም ስሚልባር ማለት እንዳይፈራርስብን በደንብ ቶሎ ቶሎ እናማስለው። ቀስ ብለን እናማስለው።
ቀስ ብሎ ይበስላል። ከዛ መጨረሻ ላይ ገበታ ላይ እንገናኝ። እስከዛው ባባይ። ይሄው ይህን ይመስላል። ስም አውጡለት። ስሙን አላውቀውም። ባይዘወይ ያው ኤዳ ማህመር ኤዳ ምንድን ነው የምታረቦቹ? ይህ የጠበስ ነው እንደዚህ ነው ተቀምጧል። ኤዳ ማህመር ምንድን ነው የሚባለው? ኤዳም ቢልህም መፍሩ ኤዳ ማህመር ቢልህም መፍሩ ቀይ ወጥ በተፈጨ ስጋ እንደዛ ነው የሚባለው ስም። ይሄን ይመስላል። እንግዲህ ሰዓቱን ቀነስ ስላገባስ ነው ይብሰል። መጨረሻ ላይ ምን እንደሚመስል አሳያቸዋለሁ። ይሄን ይመስላል። ማይዘው ይሄን ይመስላል ወጡ የለሳ